በስልጤ ዞን የምትገኘው የዳሎቻ ከተማ በ1940 ነበር የተመሰረተችው። ከ1948 እስካሁን ድረስም በዞኑ የዳሎቻ ወረዳ ማከል ሆና ማገልገሏንም የወረዳ ዋና አስተዳዳሪ አቶ ከድር አብደላ ገልጸዋል። ይቺ ከተማ በዞኑ ካሉ ከተሞች ቀዳሚዋ ስለመሆኗም ለአንድ ወቅት ጊዜያዊ የስልጤ ዞን ማከል ሆና ማገልገሏ ማሳያ ነው። ዛሬ ላይ የክልሉ ከተማ ልማትና ኮንስትራክሽን ቢሮ ባስቀመጠው መስፈርት መሰረት ከደረጃ 4 ወደ ደረጃ 3 በመሻገር የከተማ አስተዳደርነት እውቅና ከተሰጣቸው ከተሞች አንዷ መሆን ችላለች። ይህም የዘመናት ጥያቄ ነው፣ ዘርፈ ብዙ ጥቅምም አለው ይላሉ የከተማ ወጣቶች። ዘመናት የህዝብ ጥያቄ የነበረው የዳሎቻ ወረዳ የከተማ አስተዳደርነት ጥያቄ ስለተመለሰ እጅግ በጣም ደስ ብሎኛል። ዳሎቻ እጅግ ጥንታዊ ከተማና ንጉሱ ዘመንም አውራጃ የነበረችና እጅግ በጣም ጥንታዊት ከተማ ነች። እናም ያው በዚህ መንግስት የህዝብ አንገብጋቢ ጥያቄ የሆነው ይህ የከተማ አስተዳደር ጥያቄ ምላሽ አግኝተን ከተማ አስተዳደር ደረጃ እውቅና በማግኘት በዚህ ሲፈረጁ አንደኛ ከተማው በርካታ የገቢ ምንጭ በማመንጨት ራሷን በራሷ የምታስተዳድርበት ነው። ከዛ ውጪ ስራ አጥነትን ለመቀነስ እንደ ወረዳ በርካታ ስራ አጥ ያለው በዚህ ከተማ ላይ የሚኖርና ይህንን የከተማ ስራ አጥ ወጣት ወደ ስራ ለማስገባት የሚጠቅም ነው። ሌሎች መሰረተ ልማቶችንም እንደዚህ የትምህርት፣ የጤና፣ የውሃ ከፍተኛ ችግር ያለበት ከተማ ናችና ይህንን ለማሟላት የተሻለ እድል ይፈጥራል ብለን ነው እንደ ከተማ የምናስበው። ከተማ ዙሪያ ላይ ማስፋፊያዎች አካባቢ ህገወጥ ቤቶች ይገነባሉ። ምናልባትም ከተማ መዋቅር ማግኘታችን በህገወጥ ሲሰሩ የነበሩትን በፕላን ተካተው በህጋዊ ፍቃድ አግኝተው የከተማ ፕላንን ጠብቆ የሚሄድበትና ወረራውን በዛ ሊቀረፍ የሚችልበት እድልም ይፈጥራል ብዬ አስባለሁ። ይህንን ጉዳይ ለመንግስት ብቻ የተሆነ አይደለም። እንደ ከተማ ወጣትም በርካታ ዙሪያ ያሉ የመሬቶችን ከህገወጥነት የመከላከሉ ስራ ወጣቶች በራሳቸው ተደራጅተው የሚከላከሉበት ነው። ህብረተሰቡ ለመዘመን በሚያደርገው ጥረት ከተማ ትልቅ አቅም ነው ያሉት የዞኑ ዋና አስተዳዳሪ አቶ አሊ ከድር ናቸው። አክለውም በዞኑ ያሉ ከተሞች ለኑሮ ምቹ እንዲሆኑ የማድረግ ስራ ተጠናክሮ የሚቀጥል ይሆናልም ብለዋል። የመንግስትና የህዝቡን አቅም በመጠቀም የመሰረተ ልማት ማስፋፋት ስራ በመስራት ባለሀብቱ በንግድና በኢንቨስትመንት እንዲሰማራ በማድረግ ህዝባችን ጎን በመቆም በተደራጀና በተቀናጀ መንገድ በመምራት በዞናችን የሚገኙ ከተሞች ለኑሮና ኢንቨስትመንት ምቹና ሳቢ የማድረግ ስራ ተጠናክሮ እንዲቀጥል ይደረጋል። ህብረ ብሔራዊነትን ኖራ ያሳየች አንጋፋ ከተማ ናት፣ ይህም የበለጠ መጎልበት አለበት ብለዋል የክልሉ ከተማ ልማትና ኮንስትራክሽን ቢሮ ኃላፊው አቶ ተስፋይ ገዙም። ህብረ ብሔራዊ ወንድማማችነትን በተግባር ኖራ አኗኗራ ለሌሎች ማካፈል የሚችል የሀገራችንን የስልጤ ህዝብን እሴት የሆነውን በጋራ የመኖር በጋራ የመልማት ተቻችሎ ተፈቃቅሮ ለመኖርን ታታሪነትን፣ እንግዳ አክባርነትን በማስተማር ትልቅ እሴት ያላት ከተማ ነች። ይሄ እሴት የበለጠ መጎልበት አለበት። ለከተማ እድገት ሰላም መሰረት ነውና ለህዝቦቿም ሆነ ለእንግዶቿ ደህንነት ሁሉም ኃላፊነት አለበት ሲሉም አሳስበዋል። አርሶ አደር አባቶቻችንና እናቶቻችን ለዛሬ በዚህ መልኩ ወደሚደምቅበት ደረጃ ለማድረስ ከፍተኛ መስዋዕትነት ከፍለዋል። ስለዚህ ይዞት ለመጡት ንብረት ደህንነት የማይሰጉበት፣ ለራሳቸው የማይሰጉበት፣ ንብረታቸውም በቤታቸው እንዳስቀመጡት ንብረት የሚተማመኑባት ከተማ መሆን አለባት። ለዚህ የዳሎቻ ከተማ ወጣቶች ሁላችሁም ፖሊስ መሆን ይጠበቅባቸዋል። ከዚህ ባለፈም ለከተማዋ እድገት ገቢ ዋነኛው ነውና ገቢን በተገቢው ሰብስቦ ለልማት ማዋል፣ የመሬት ወረራንም በትኩረት መከላከል የከተማ አስተዳደሩ ቁልፍ ተግባር መሆን አለበት ሲሉም ገልጸዋል። በዕለቱ የዳሎቻ ከተማ የከተማ አስተዳደርነት እውቅናን ተከትሎ ከሚቶ ወረዳና ከሌሎች የዞኑ አካባቢዎች እንዲሁም ከወረዳው ተወላጆች የገንዘብና የቁሳቁስ ድጋፍ ተበርክቶላታል።